ላይ ለቆላው የመኪና መንገድ ለወንዙ ድልድይ ሳይሰራለት ከጎጃም ወደ አዲስ አበባ ከአዲስ አበባ ወደ ጎጃም የሚሄድ መንገደኛ ሁሉ ጎሃ ጽዮን ወይም ደጀንስኪ ድረስ ለክ የመከራ ትንቢት እንደተነገረበት ሰው ካሁን አሁን መከራው ደረሰብኝ ብሎ ልቡ እየፈራና እየራደ የሚያልፍበት ቦታ ነበር። አባይ አንድ ሞት ብቻ አይደለም ብዙ ሞት ተሰብስቦ የተፈረበት ብዙ ስቃይ ብዙ ጣር ተሰብስቦ የተፈረበት ቦታ ነበር። ባንድ አመት ውስጥ ያባይ ውሃ የሚወስደውን አዞ የሚበላውን ሽፍታ የሚገድለውን እባብ ነድፎት ወይም ወባ ሞት የሚሞተውን ተደብድቦ ወድቆ አውሬ የሚቀራመተውን ልብሱ የሚገፈፈውን ሀብቱ የሚዘረፈውን ይህን ሁሉ ሞት ይህን ሁሉ ጣር መከራው የደረሰበት ቤት መከራው የደረሰበት ቤተሰብ ይቆጥረዋል እንጂ ቆጥሮ የሚያክል ነው ሊል የሚችል የለም። አባይ ውስጥ ተሰብስቦ ከሰፈረው ሞትና ስቃይ የበለጠ ደግሞ ወሬው ያስፈራ ነበር። መከራ የደረሰበት የደረሰበትን መከራ በመቶ አብዝቶ ያልደረሰበት በጉልበቱ በብልሃቱ ወይም በእግዚአብሔር ታምራት ባያመልጥ ኖሮ ሊደርስበት የነበረውን ራሱ ፈጥሮ ወዲያው የፈጠረውን በሺህ አብዝቶ ሲያወራ እንዲህ ያለው ወሬ እየተስፋፋ አባይን ልክ እንደ ገሃነብ የማያውቁት ሁሉ በወሬው ብቻ ይፈሩት ነበር። ስለዚህ ከጎጃም ወደ አዲስ አበባ ወይም ከዚህ አልፎ የሚሄዱ መንገደኞች ደጀን አፋፍ ላይ ሆነው አባይን ክረምት እንደሆነ በጉም በጋ እንደሆነ በጭጋግ ተሸፍኖ የሚታወቀውንም የማይታወቀውንም ሞትና ጣር ሁሉ በጉያው ሸሽጎ እንደ ሲኦል ንጉስ በሚያስፈራ ግርማ ከላይ እስከታች ተጋድሞ ሲመለከቱት ልባቸው ሲሸበር ይቆይና ወዲያው ከጉሙ ወይም ከጭጋጉ በላይ አሻግረው ጎሃ ጽዮንን ሲያዩ እዚያ ከደረሱ ሞቱ ሁሉ ጣሩ ሁሉ ወደ ኋላቸው የሚቀር እንጂ ወደፊት የማይገጥማቸው ሆኖ ስለሚታያቸው ጎሃ ጽዮን በደህና የሚደርሱበትን ዘዴ ብቻ ማሰብ ማሰናዳት ይጀምራሉ። የጉዟቸው መጨረሻ ጎሃ ጽዮን እንደሆነ ሁሉ ምኞታቸው ጸሎታቸው መሰናዷቸው ሁሉ እዚያ ለመድረስ ይሆናል። ከዛ ወዲያ ያለው መንገድ እስከ አዲስ አበባ የሚሆን ወይም እስከ ኢትዮጵያ ዳርቻ ለጊዜው አይቆጠርም። እሱ ጎሃ ጽዮን ከተደረሰ በኋላ የሚመጣ ነው። እንዲሁም ከአዲስ አበባ ይሁን ከሌላ ሀገር ወደ ጎጃም የሚሄዱ መንገደኞች ጎሃ ጽዮን አፋፍ ላይ ሆነው አባይንና ከዚያም አሻግረው ደጀንን ሲያዩ ስሜታቸው ደጀን ሆኖ አባይንና ጎሃ ጽዮንን እንደሚመለከቱት መንገደኞች ነው። ስለዚህ ጎሃ ጽዮንና ደጀን አባይን የሚሻገሩ ነጋዴዎችና ሌሎች መንገደኞች እዚያ ውስጥ የሚቆያቸውን ክፉ ነገር አንድ ላይ ለመግጠም የሚጠባበቁባቸው የሚጠነቀቁባቸው የሚታጠቁባቸው በደና እንዲሻገሩ እግዚአብሔርን የሚለምኑባቸው የሚናዘዙባቸው መሳፈሪያዎች ናቸው። አባይን ከተሻገሩትም በደና የተሻገሩት የሚያርፉባቸው እግዚአብሔርን የሚያመሰግኑባቸው በደና ያልተሻገሩት እግዚአብሔርንና እድላቸውን የሚወቅሱባቸው የሚያማርሩባቸው ሽፍታ ደብድቧቸው ወይም በሽታ አሟቸው የወጡት የሚያገግሙባቸው ወይም ሞተው የሚቀበሩባቸው ቦታዎች ናቸው። አንድ ቀን እንደተለመደው አባይን ለመሻገር በርከት ያለ ብረት ያላቸው ነጋዴዎችና ሌሎች መንገደኞች እስኪጠራቀሙ ጎሃ ጽዮን ሰፍረው ሲጠባበቅ የቆየው ሰው ሁሉ እንጋት ላይ ከዚያ ተነስቶ ወደ አባይ ከወረደ በኋላ አንድ ወደ ጎጃም የሚሄዱ መነኩሴ ከአዲስ አበባ 3 ሳምንት ተጉዘው ጎሃ ጽዮን ደረሱ። የአባይ መንገደኞች ከመነሳታቸው በፊት ቢደርሱም ኖሮ ያን ዕለት መንገዳቸውን ለመቀጠል ሐሳብ አልነበራቸውም። በትንሹ 2 3 ቀን ካላረፉ ከዚያም በኋላ በቅሎ የሚያከራያቸው ካላገኙ እንዲያደክሟቸው እንዲያግሮቻቸው እየተወላከፉ
ሊሸሹት በሚገባቸው ቅፋትና ጋሬጣ ላይ የቆሙ እንዲያ ኃይላቸው በጭራሽ ጥሏቸው ሊሄድ ጫፉን ብቻ ይዘው የተጠራሙቱ ያባይን በረሃ እስካቀበቱና ቁልቁለቱ ሊዘልቁ እንደማይችሉ ተረድተው እዚያ የሚያርፉበት ለማግኘት ነበር የሚቸኩሉ። መንገደኛው መነኩሴ ወፍራም ምርኩሳቸውን በሁለት እጃቸው ይዘው የከሳተውነታቸው ያለውን ክብደት ሁሉ እዚያ ላይ ያሳርፈው ትንሽ ቆም ብለው በአካባቢው ያሉትን ቤቶች ሁሉ ተመለከቱና ከሁሉም ለመንገዱ ቀረብ ወደምትለው ቤት ሄዱ። እዚያም አንድ እጃቸውን አስቀድመው መሬት አስይዘው በሱ እርዳታ በግድ ተጎትተው ሲቀመጡ እናቴ አሉ ድምጻቸውን ከፍ አድርገው በረዥሙ ተንፍሰው። የቤቱ መቤት ያን ረዥም እናቴ ሲሰሙ ከውስጥ ወደ በር ጠጋ አሉና ወጥተው ቢመለከቱ አንድ ደበሎ የለበሱ የደበሎ ቆብ የደፉ ግሮቻቸው በቆዳ ተሸፍነው በጠፍር የተተበተቡ መነኩሴ ወፍራም ምርኩዛቸውን ባጠገባቸው አጋድመው እሳቸው ክርናቸውን መሬት ተክለው በእጃቸው ራሳቸውን ደግፈው ተጋድመው አዩ። መነኩሴው ጀርባቸውን ለበሩ ሰጥተው ስለተጋደሙ ከዚያ ፊታቸውን ለማየት አይቻልም ነበር። ስለዚህ የቤቱም መቤት ግፋኙን ወደ መንገደኛው ሄዱና እንዴት አደሩ አባቴ? ምን ይሻሉ? አሉ በደግ ፊት ፈገግ ብለው። ጤና ይስጥልኝ እመቴ። ወደ ጎጃም የሚሄድ የደከመኝ መንገደኛ ነኝ። እዚህ ሲሆን ሁለት ሶስት ቀን ያለዚያማ አንድ ቀን የሚያሳርፈኝ ባገኝ በቅሎ ፈልጌ ተከራይቼ ለመሻገር አስቤ ነበር። እሱ ቤት ማረፊያ ይገኛል? እንደው አይደለም ገንዘብ ከፍላለሁ አሉ አባ አፋቸው እየፈራ። እኔም የምኖረው እንግዳ እየተቀበልኩ ከዛ በማገኘው ስለሆነ እዚህ ቢያርፉ በጣም ደስ ይለኝ ነበር። ነገር ግን ለሱ አይመቾትምና ሌላ ቤት ቢፈልጉ ይሻላል። አይ ለኔስ ከዚህ ተነስቶ ሁለት እርምጃ እንኳን ከመራመድ የማይሻልና የማይመች ነገር የለም። እኔም እኮ ድካሞን ስላየሁ ደና አርፈው በሚተኙበት ቤት ቢገቡ ይሻሉታል ብዬ ነው። እኔ ቤት በሽተኛ አለ። ለሊት አቅኖኝ አገላብጦኝ ሲል መብራት አብርቼ እሱን ስጠብቅ ነው ማድር። ስለዚህ እንቅልፍ አግኝተው አድሩም ብዬ ነው። እንዲያስ ከሆነ እውነት ሆነው ሌላ ቦታ ፈልጋለሁ። ብቻ አሁን ውሃ ቢሰጡኝና ትንሽ አርፌ ቆይቼ ብሄድ ይፈቅዱልኛል? አይ ምን አባቴ የሚፈልጉትን ያህል ቆይተው ይረፉ። ቅራሪ ልስጦ? የለም ጥሩ ውሃ። ከዚያ ውሃ በኩባያ አምጥተው ለመነኩሴው ሰጥቷቸው ሲጠጡ የሚስማማ ቤት ካላገኙ ተመልሰው ይምጡ። አርፈው እንዲተኙ ብዬ ነው እንጂ ሌላው ቤት የሚገኘው መብልና መጠጥ እዚህም አለ። ገንዘቡን ከከፈሉ ምንም የሚቸግር ነገር የለም አሉ ባለቤቷ። እሺ እግዚአብሔር ይስጥልኝ አሉ አባ ዋውን ጠጥተው ሲጨርሱ ቀና ብለው ያስተናጋጃቸውን ደግ ፊት እየተመለከቱ። መነኩሴው እዛ በተጋደሙበት ብዙ ቆይተው ካረፉ በኋላ ተነስተው በአቅራቢያው ያሉትን ቤቶች ሁሉ እየዞሩ ቢያዩ አንዳንዶቹ መሸሸኞች ተሰብስበው የሚያውቁባቸውና አዝማሪዎች የሚዘፍኑባቸው፣ አንዳንዶቹም እንግዶች ቀድመው ገብተው የያዟቸው ሆነው ስላገኙዋቸው፣ ሌሎቹም በጣም ርቀው ስለታዩዋቸው ሁሉንም ትተው መጀመሪያ ወዳረፉባት ቤት ተመለሱ። ተመልሰው መጡ አባቴ። ምን ነው የሚስማማ ቤት አጡ? አሉ ባለቤቷ። ሁሉንም አየሁት እሱ ይሻለኛል ብዬ መጣሁ። የኔ ቤት የሚሻል ከመሰለው ይምጡ ይግቡና እዚህ ይቀመጡ አሉ የቤቱም መቤት። አንዲት ትንሽ መደብ ላይ የበጋ ጎዛ ጣል አደረጉና መንገደኛው መነኩሴ ከተቀመጡበት መደብ ፊት ለፊት ትንሽ ራቅ ብሎ በአንድ የጠፍር አልጋ ላይ በሽተኛው ፊቱን ወደ ግድግዳው አዝሮ ተከናንቦ ተኝቷል። አባ
የቤቱም መቤት በሽተኛ አለና ረፍት አያገኙም ሲሏቸው በሽተኛው የሚያቃስት ወይም ከላይ የሚያቃጥተው መስሏቸው ነበር። ነገር ግን እንዲያ ያለ ማቃሰትና ከላይ መተንፈስ ከገቡም ጀምሮ ስላልሰሙ ሌላ ቤት ፍለጋ ሲዞሩ የደከሙት አጸጥታቸው። በሽተኛው ድምፁን አጥፍቶ ይቆይና ብሎ እንደሚያንጎራጉር ሁሉ በዝቅተኛ ድምፅ ካማለለ በኋላ ወዲያው አከታትሎ ዋ ይላል። ከዚያ ባለቤቷ ተጠንቅቀው ከራሱ ቀና ያደርጉና ትንሽ አጠጥተው ወደ ትራሱ ይመልሱታል። ቶሎ ውሃ የሚጠማውን ያክል ብዙ አይጠጣም። ምን ሆናቸው? አሉ አባ። ባለቤቷ ለበሽተኛው የሚጨነቁትን ጭንቀትና የሚጠነቀቁትን ጥንቃቄ ሲመለከቱ ቆይተው ልጃቸው ወይም የሚወዱት የቅርብ ዘመዳቸው ሳይሆን አይቀርም ብለው ገምተው እዚህ አምጥተው እስኪ ጥሉልኝ ድረስ ማይቸውም አላውቀው የእግዜር መንገደኛ ነው። እንዲያው ማያውቋቸውም መንገደኛ ነው እንዲህ እንደናት ተጨንቀው የሚያስታመሙ? አሉ መነኩሴው በጣም ተገርመው። ለጽድቅም ለጥቅምም ብዬ ነው እንጂ ማቅስ አላውቀውም። እንዴት? እዚህ አምጥተው የጣሉልኝ ነጋዴዎች 10 ብር አዋጥተው ለእኛም ለአንቺም ለነፍሳችን ይሆናልና አደራሽ አስታመሽ አድኝው ብለው ጥለውልኝ ስለሄዱ ከአንድ ወገን ገንዘቡ ትንሽ ባለመሆኑ ለገንዘቡ ስል፣ ከሌላ ወገን ደግሞ የእሱ ሁኔታ ስላሳዘነኝ ይኸው ከ15 ቀን በላይ ሆነ ሌላ እንግዳ አልቀበል ትቼው ወዲያ ወዲህ እንኳ አልል እንዲህ እንደሚያወኝ ቀን ከሌት እሱን ቀና ጋደም እያደረግኩ ነኝ። እስከ ትናንት ድረስ ትንሽ እህል ይቀምስ ነበር። ከትናንት ማታ ጀምሮ ግን እህሉን ጨርሶ ትቶ ውሃ ብቻ የለኝ ይላል። ውሃውንም ቢሆን ቶሎ ስጡኝ ይላል እንጂ ሲሰጡት አንድ ጊዜ ጥሙን ቆርጦ አይጠጣም። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ለመሆኑ በሽታቸው ምንድን ነው? አባይ በረሃ ውስጥ ሽፍታ ደብድቦ ጥሎት እዚያ በደምና በዝናብ ተነክሮ እንደወደቀ ወደ አዲስ አበባ የሚሄዱ ነጋዴዎች ደርሰው ወዲህ አመጡት። እሳቸው የት ሀገር ሰው ይሆኑ? የጎጃም ሰው ነው። አዲስ አበባ ቆይቶ ወደ ሀገሩ ሲመለስ እግዚአብሔር አባይን መቅሰፍት አዘዘበት። ዋ ልጄን ቀንበል አድርገኝ ይህን መሳይ ወጣት አሉ ባለቤቷ እንባቸው ቸርፈፍ ብሎ። የት ጎጃም ይሆኑ ይሆን? እሱን እንኳ አልጠየቅኩትም። እስቲ ትንሽ ቢሻለው እንጠይቀዋለን። እስከ ትናንት አንዳንድ ጊዜ ደህና ይናገር ነበር። እሱስ የት ጎጃም ነው አባቴ? አይ ልደቴ እንኳ ትግሬ ነው፣ ወላጆችም ትግሬ ነው ያሉ። እኔ ግን ለትምህርት ወደ ጎጃም ሄጄ ሞጣም ደብረ ወርቅም ዲማም ቆይቻለሁ። አሁን ወደ ሞጣ መመለሴ ነው። ትግሬ ስለሆኑ ነው በልጅነቱ የመለኮሱ? እንዴት በልጅነቱ የሚመነኩሰው ሁሉ ትግሬ ነው? በዚህ ሲያልፉ ከምናያቸው ወጣት መነኩሴዎች አገራቸውን ስንጠይቃቸው የሚበዙት ትግሮች ነን ይሉናል። ስለዚህ ነው ወዲያውም እኮ ትግሬ በልጅነት የሚመለኩስበት አገር ቢሆን ያስመሰግነዋል፣ የሃይማኖተኛ አገር ያሰኘዋል እንጂ አስነውረው አሉ ባለቤቷ መነኩሴው የተቀየሙ መስሏቸው። እሱስ እውነት ሆኖ አሉ አባ አንገታቸውን ደፋ አድርገው። ስሞስ ማን ይባላል? እስቲ እሱን ስራ ቀምቼ ላናዝሆ እንጂ አሉ የቤቱ እመቤት ትንሽ እንደመሳቀ ብለው። ጥሩ ነው እንጂ መታወቅ ምን ክፋት አለው? አባ አለምለምኔ እባላለሁ። አባ አለምለምኔ እውነተኛ የመነኩሴ ስም ነው። የኔ የሽመቤት ዘውዴ እባላለሁ። ከጎንደር መጥቼ እዚህ ብዙ ዓመት ስለተቀመጥኩ አገሬ ረስቼዋለሁ። አዎ አገሬ የሚኖርበት ነው። እኔም ብዙ የኖርኩ ጎጃም ስለሆነ ከትግሬ ይልቅ አገሬ የሚመስለኝ ጎጃም ነው። እስቲ አባቴ ምንም ቢደክመው እንደው አንድ ነገር ልለምኑ። ምን? ስለ ድካሜ አይስጉ።
አሁን በጣም ተሽሎኛል። እንበሽተኛ ዋያል እንደሆነ እንዲሰጡልኝ ነው። እኔ አንድ ጊዜ ሮጥ ብዬ እገበዙ ቤት ደርሼ እመጣለሁ። ልቡ ሲባባ ጊዜ ነው መሰለኝ አቅሩብኝ እያለ መለመን ከጀመረ 3-4 ቀን ስለሆነ ድንገት የሚሆነው አይታወቅምና የፈለገው እንዲፈጸምለት አደራ ብያቸው ልምጣ። የቤቱም መቤት በክራይ የሚያስታምሙትን በሽተኛ እንዲያቆርቡላቸው ገበዙን ለመለመን ወጥተው ሲሮጡ አባ አለም ለምኔ ደግነታቸውን እያደነቁ ከአይናቸው እስኪጠፉ ድረስ ሲመለከቷቸው ቆይተው ከዚያ አይኖቻቸውን መለስ አደረጉና ጀርባውን ለሳቸው ሰጥቶ ተከናንቦ በተኛው በሽተኛ ላይ ተክለው ይመለከቱ ጀመር። ያን የማይንቀሳቀስና ድምፁን አጥፍቶ ፊታቸው የተጋደመ በሽተኛ ትኩር ብለው በተመለከቱ መጠን ስለሱ ወይዘሮ የሽመቤት ያሉት ሁሉና ከሱ ጋር ሊያያዝ የሚችለው ልዩ ልዩ ሐሳብ ተሰብስቦ በአንድ ላይ መጥቶ እንደ ባለጌዎች ሸንጎ ራሳቸው ውስጥ ይንጫጫባቸው ጀመር። ከዚያ ጆሮቻቸው እንደ ተከፈቱ ከአካባቢያቸው የሚመጣውን ድምፅ መስማት ትተው እዝነ ህሊናቸው በራሳቸው ውስጥ የሚንጫጫውን ሐሳብ መስማት ጀመረ። አይኖቻቸው ፍጥጥ ብለው በተተከሉበት ቦታ እንዳሉ ማየታቸውን ትተው አይነ ህሊናቸው ከ15 ቀን በፊት ያ ሰውዬ የነበረበትን ሁኔታና ከዚያም አባይ በረሃ ተከትሎት ወርዶ ሽፍቶች ከበው ሲደበድቡት ይመለከት ጀመር። የጎጃም ሰው ነው። አዲስ አበባ ቆይቶ ሲመለስ እግዚአብሔር አባይን መቅሰፍ ታዘዘበት። ዋ ልጄን ከምበል ያርገኝ። ይህን የመሰለ ወጣት በደምና መዝናብ ተነክሮ ወድቆ ተገኘ። ትንሽ ትንሽ ሊቀምስ ነበር፣ አሁን ጨርሶቶ። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ልቡ ሲባባ ጊዜ አቅሩብኝ አለ። ይህና ይህን የመሳሰለ ልዩ ልዩ ድምፅ አንዱ ካንዱ ከዚያ ሌላው ደግሞ ከዚያ ሌላው የበለጠ ለመደመጥ እንደሚፎካከር ሁሉ እየጮኸ ሲንጫጫባቸው ጆሮአቸው ተነቆረ፣ ራሳቸውን አመማቸው። ከዚያ ሰውየውን ማየት ጀመሩ። አንድ ብቻ አይደለም፣ ልዩ ልዩ መልክ፣ ልዩ ልዩ ቁመት፣ ልዩ ልዩ ክብደት ያላቸው ሰዎች እየተለዋወጡ ታዩአቸው። መጀመሪያ ዘለግ ብሎ ወፈር ያለ ጠይም ሰው ታያቸው። ብቻ አይነ ህሊናቸው ብዙ አልተከተለውም። ስለዚህ እሱ ሲያልፍ ዘለግ ብሎ ቀጠም ያለ ቀይ ሰው ብቅ አለ። እሱንም አይነ ህሊናቸው አልተከተለውም። ወዲያው አጠር ወፈር ያለ ወደ ጥቁርነቱ የሚያደላ ሰው ተተካ። የለ እሱም ላይ አይነ ህሊናቸው ብዙ አርፎ አልቆየም። ከዚያ ትንሽ አጠር ወዲያውም ቀጠን ያለ ቀይ ጠጉረ ለያዛ ትንሽ ፊቱን ቅር ያለው የሚመስል ወጣት መጣ። እሱ ላይ አይነ ህሊናቸው አረፈ። አሳባቸው ከሱ በኋላ ደግሞ ሌላ ወጣት አመጣ። አይነ ህሊናቸው ግን ኋላ የመጣውን ትንሽ አየት አድርጎ ፊት ወዳረፈበት ተመለሰ። ልባቸው ያ መከራ በዚያ ወጣት ላይ እንዲደርስ ስላልፈለገ ከሱ በፊት ያለፉትንም አዲሶቹንም እያለዋወጠ አመጣ። አይነ ህሊናቸው ግን ሁሉንም እንቢ ብሎ እሱን ብቻ በየሄደበት ይከተል ጀመር። አዲስ አበባ ሄዶ ከተነሳበት ቦታ ተከትሎት እስከ ጎሃ ጽዮን መጥቶ ነጋዴዎች መደብር ሰፈረ። ከዚያ ነጋዴዎች ብዙ ሰው ካልተጠራቀመ አንነሳም ስላሉ ያ ወጣት ምንም ቢሆን በመንገድ ሰው አላጣም ብሎ ብቻውን ወደ አባይ ሲወርድ አብሮት ወረደ። እዚያ አንድ መጥፎ ቦታ ላይ 4 ናቸው 5 ሽፍቶች እንዲያ ያለ ነጠላ መንገደኛ ሲያጋጥማቸው አደጋ ለመጣል እንዲመቻቸው መንገዱን መሃል አድርገው ድንጋዩንም ዛፉንም በየፊታቸው ጋርደው ይጠብቁ ነበር። ወጣቱ እዛ መጥፎ ቦታ ሲደርስ በቅርብ የነበረው ሽፍታ ራሱን ለመምታት ያነዘረው ዱላ ራሱን ስቶ ትከሻው ላይ ስላረፈ የመጀመሪያው ዱላ አስደነገጠው እንጂ አላሸነፈውም።
ከዚያ ወጣቱና ሽፍታው ግብር ግብር ሲገጥሙ ሌሎች ሽፍቶች ከያሉበት ተሰብስበው ከጓደኛቸው ጋር እንደተያያዘ አንዱ ግንባሩን ሌላው ማጅራቱን ሌላው ወገቡን በዱላ ይደበድቡት ጀመር። ሆኖም በጦር ነው ወይስ በጩቤ ወቅተውት እስኪወርቅ ድረስ ይታገል ነበር። ቆዳ ሲዘን ንግደለው አለ ከሽፍቶቹ አንዱ። ላኬ ያው የሞታ ያክል ነው፣ አሁን ባይሞት ትንሽ ቆይቶ ይሞታል። ይልቅ ያዘውን ቶሎ እንውሰድና ሰው ሳይደርስ እንሂድ አለ ሌላው። ከዚያ ያገኙትን በርብረው ወስደው እሱን እዚያ በደም ይዋኝ ጥለውት ሄዱ። አባ ዓለም ለምኔ ባሳባቸው ፈጥረው ፊታቸው ከተጋደመው በሽተኛ ጋር ያዋሃዱት ወጣት ከሽፍቶች ጋር ሲታገል አብረው ሲታገሉ ሲደበደብ አብረው ሲደበደቡ ቆይተው ተወቅቶ ሲወድቅ ልክ እሳቸው እንደተወጉ አሟቸው አሉ። እንዲያ ጭንቅ ላይ ሳሉ እንዲያ ከገሃነብ በሚያስፈራ ቅዠት ውስጥ ሆነው ከዚያ የሚወጡበት አጥተው ሲሰቀዩ አለ በሽተኛው በደካማ ድምፅ። ወዲያው ያ ሲያደነቁራቸው የነበረ የሐሳብ ጫጫታ ዝም አለ። ያ ሲያስጨንቃቸው የነበረ ቅዠት ከፊታቸው ጠፋ። አሁን ያን መከራ የተቀበለው ሰው በሐሳብ አይደለም በገሃድ በአካል ያዩት ነው። በአይነ ህሊና ያዩት በአካል የሚያዩት ይሆን እንደሆነ ምን ሊወጣቸው ነው? አይ መከራዬ ምን ልሆን ይሆን? እባክህ በርታ ልቤ፣ እባክህ ታጠቅ አሉ እየተንቀጠቀጡ ውሃውን ለመቅዳት ሲሄዱ። የምን መበርታት የምን መታጠቅ? ልባቸው በመበርታት ፈንታ እንዲያውም ካለበት ቦታ ወጥቶ ለመብረር እንደፈለገ ሁሉ በደረታቸው ውስጥ ይንገፈገፍ ጀመረ። ጉልበታቸው ከአቅሙ በላይ ሸክም እንደጫኑት ሁሉ ይብረከረክ ጀመር። አንጀታቸው ወራሪ እንደገባው ይደበላለቅ ይንጫጫ ጀመር። እንዲያ የሆኑ ውሃ በኩባያ ይዘው በሽተኛው ፊቱን ባዞረበት በግድግዳው በኩል ዞሩ። ክንንቡ ከኋላ በኩል መጥቶ እስከ ግንባሩ ስለሆነ ከግድግዳው ወገን ፊቱ ደህና ሆኖ ይታያል። ግንባሩ ከዳር እስከ ዳር አግድም የተፈነከተው ቁስሉ ደርቆ ጥቁር ቅርፍት ይዟል። ፊቱም እንዲሁ ሽፍቶች የደበደቡት ከሽፍቶች ጋር ሲታገል ጫካ የላጠው ሲወድቅ ድንጋይ ወይም ደረቅ መሬት የጋጠው ቁስሉ ደርቆ ጥቁር ቅርፍት ይዟል። ከንፈሮቹና የተገደኑ አይኖቹ ብቻ በጥቁር ቅርፍት አልተሸፈኑም። የበሽተኛው ፊት እንዲያ ከስል ብሎ ወዲያው ከትኩሳት የተነሳ ላቡ እየተንጠፈጠፈ ሁሉንም አንድ ላይ አድርጎ ሲመለከቱት በፍም የሚጠበስ ያረረ ስጋ እንጂ የሰው ፊት አይመስልም። ያን በሽተኛ ድሮ የሚያቀው ሰው ያን ዕለት እንዲያ ርር ብሎ እንዲያ ከስሎ ሲያየው እንኳንስ እንዲሁ ሊለየው እኔ ነኝ ብሎ ምሎ ቢነግረውም ማመኑ ባስቸገረው ማና አንተ በዛብህ ነህ? እባክህ እባክህ አትሁን፣ እባክህ ሌላሁን አሉ አባ ገና በሽተኛውን ሲያዩ በኩባያ የያዙትን ውሃ ጥለው እየተንቀጠቀጡ።